ሃያላኑ አያገባንም ሱዳናውያን አልሲሲን አንስ ገባም አሉ። ውድ ያሳሚዳ ታዳሚዎቻችን አብራችሁን ቆዩ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ሊመክር ተሰብስቧል። የሚታወቀው ይሄ ነው። ያዳራሹ በር ግን ከውስጥ ተጠርቅሟል። አቤት ኢትዮጵያ ላይ የሚጣለው የማዕቀብ ጋጋታ! አብይ አህመድ ጉዱፈላ የሚሉ ድምጾች፣ የትዊተር ዘመቻዎች በነጮቹም በእኛው ጉዶች ወያኔዎችም በርትቷል። ከጸጥታው ምክር ቤት ስብሰባ በፊት አጃንስ ፍራንስ ፕሬስ አምስት ሀገራት ኦስትሪያ፣ ፈረንሳይ፣ ኖርዌይ፣ ብሪታንያና አሜሪካ በትግራይ ክልል ተፈጸሙ የተባሉትን ወንጀሎች በገለልተኛ እንዲጣራ ጥያቄ ያቀረቡ የሚል ዘገባ ይዞ ነበር። ከዚህ ዘገባ ከሰዓታት በኋላ ነው እንግዲህ በኢትዮጵያ ሰዓት አቆጣጠር እስከ ኩለሊት ከዘለቀው ስብሰባ በኋላ ራሱ አጃንስ ፍራንስ ፕሬስ በሰበር ዜና ቻይና፣ ህንድና ሩሲያ በኢትዮጵያ የውስጥ ጉዳይ መግባት የለብንም በማለታቸው ያለ ስምምነት መበተናቸውን ተናገረ። ሞስኮ ከቅዝቃዜዋ ዘላ ደማችንን አሞቀችው። ቤጂንግ በትርምሷ መሃል ልባችንን አረጋችው። ሙምባይ ከጫጫታዋ መሃል የጸጥታ ረፍቶነችን እጅ ነሳናቸው። እጅ ነስተን እጄ ከራሴ ላይ ሳይወርድ ግን የጠቅላይ ሚኒስትሩን ሩሲያ መሄድ የተሳለቀበት ባለ ካልኩሌተር ትዝ አለኝ። የጠቅላዩን ዓለምን መዞር ያቀለለ ፖለቲከኛ ታወሰኝ። የሰሞኑ የዲጄው ደመቀ የህንድ ጉዞ ብልጭ አለልኝ ሐሳቤ ላይ ነው። የመደመር መጽሐፉ የውጭ ግንኙነት መርህ ቃል በቃል መተግበሩ ደነቀኝ። በጅቡቲ ያለው የጦር ቤዝ ጥማቸውን የቆረጠላቸው የማይመስሉ ታያላን ለሌላ ቤዝ ትከሻ እየተለካኩ ቢሆንም በዝግ ስብሰባው በኢትዮጵያ ጉዳይ ላይም ትከሻ ተለካክተዋል። ኢትዮጵያ በህዳሴ ግድቧ ላይ እየተከተለችው ያለችው እየተደራደሩ የመስራት መርህ አዋጭ ነው። የጨለሙ ቢመስልም ነገሮች ግን አተኩሮ ለተመለከታቸው እየነጉ ይመስላል። አልሲሲ ለድግሱ ካርቱም እገባለሁ ቢልም ሱዳናውያን አናስገባም ሰርገኛ እደጅተኛ እያሉት ነው። በርካታ ሱዳናውያን በቪዲዮ በታገዘ መልኩ ተቃውሟቸውን ቢያሰሙም እኔ ግን ያንዲት ሱዳናዊትን የተቃውሞ ጥሪ እንዲህ ላስደምጣችሁ። ሱሃይር አብዱራሂም ትባላለች። ሱዳናዊት ተዋናይና ጋዜጠኛ ናት። ሱዳንን እወዳለሁ የሚል ካለ ይከተለኝ፣ ለተቃውሞ ከቤቴ የምወጣው ሰውነቴን አጧቅሬ ሰላቴን ሰግጄ ሻሃዳይን አድርጌ ነው። ምናልባት ልሞትም ልኖርም እችላለሁ። ሁላችሁም ግን የኔን አይነት ዝግጅት አድርጋችሁ እንድትወጡ ልመክራችሁ ፈልጋለሁ አለች ነጩ የግብፅ ውሻ። የግብፅን ፕሬዝዳንት አብዱል ፈታህ አልሲሲን ማለቷ ነው። ሱዳን ይመጣል። ሱዳን የሚመጣው ኢትዮጵያን እንዴት እንውጋት ሊለን ነው። እኛን ጦርነት ማግዶ እሱ የሃላይብና የሻላቲንን መሬት ሊወርሰን ነው። ትናንት የእኛ የውጭ ጉዳይ ሚኒስትር ግብፅ ሄዳ መሬታችንን ለመሸጥ ተስማምታለች። እነሱም ኢትዮጵያን የምንዋጋበት ወታደርና መሳሪያ ሊሰጡን ተስማምተዋል። ሱዳን በፈርዖን ልጆች ሴራ አጉል አዘቅት ልትገባ ነው። ይሄም መለከተኛል የምትል ሱሪ የለበስከው የሱዳን ወጣት ሆይ የሱዳንን አፈር ለብሰህ የነጻነት አርማህን ይዘህ ነጩን ውሻ ለመቃወም በመጪው ቅዳሜ ወደ ሱዳን ዓለም አቀፍ አየር ማረፊያ እንገናኝ ትላለች። የጋዜጠኛዋ ቅስቀሳ ለሱዳን መንግሥት ራስ ምታት ሆኗል። እንዳያስራት ልጅቱ በሱዳን መሬት በሕዝብ እንደሷ ደጋፊ ያለው ሰው የለም። በብር እንዳይለምናት ሞክሮ ሳይሳካለት ቀርቷል። የግብፅ መንግሥት የሱዳንን አየር መንገድ በወታደር አሳጥሮ ቢመጣም ከአየር ማረፊያ እስከ ቤተ መንግሥቱ ደጃፍ ነው እንዳፈር በስተን እንደ ውሃ ተያይዘን ነጩን ውሻ ወደ መጣበት የምንመልሰው ብላ ነው መልእክት ያስተላለፈችው። የልጅቱ ቅስቀሳ ሶሻል ሚዲያውን አጨናንቆታል። ዓለም ቅዳሜ ደርሶ የሚሆነውን ለማየት ጓጉቷል። እኛም በርቻ አጋራችን ብለናል።
ይላል ሱሌማን አብደላ የተረጎመ ጽሑፍ አልሲሲ አንናስ ገባም ሰርገኛ ተብሏል አልቡርሃን ባሏን በተሰቦቿ እንዳልተቀበሉላት ሙሽራ ባይተዋር ሆኗል ውሃትና ነጮያኔዎች አብይ አህመድ አስቀድሞ በተጨባጭ ማስረጃዎች አስደግፎ በሰራው የዲፕሎማሲ ስራ በዝረራ ተረተዋል ማይክ ታይሰን እንኳን መቼን ዲዘራል ወዳጂ እመነኝ ኢትዮጵያ ታሸንፋለች ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን ለዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።